ጤና ስጥልኝ ተመልካቾቼ እንዴት ናችሁ ደህና ናችሁ ወይ ዛሬ ይዤላችሁ የመጣሁት ቪዲዮ ፓስታ አጠባበስ በአትክልት እሱን ነው ማሳያችሁ በጣም ጣፋጭ ነው በጣም ቀላል ነው ማለት ምንም ነገር ማይከብድ ቀለል ያለ ነው ወይ ለራት ለምሳ የሚሆን ነው ምንሰራው አሁን ወደ አሰራሩ እንሄዳለን ማለት ነው ሁሉንም አዘጋጅቻለሁ ያላዘጋጀሁት ካሮቱን ስኳር ድንቹና ድንቹን ነው እናንተ የፈለጋችሁትን መጠቀም ትችላላችሁ ስኳር ድንች ካልፈለጋችሁ ድንች መጠቀም ትችላላችሁ ካሮቱን ካልፈለጋችሁ ድንቹን ብቻ ማረክ ትችላላችሁ እንደ ፍላጎታችሁ ነው ችግር የለውም ብዬ ስለፈለኩት ነው ይሄን የጨመርኩበት እንዳማራጭ ብዬ እንጂ እናንተ ድንቹን ብቻ ማረክ ይችላል ማለት ነው ያው እነዚህ በዚህ በድንች መፈቅፈቂያው ተጠቅቀዋለሁ ማለት ነው በሰፊው ሳይሆን በዚህ በጠባቡ ማለት ነው እንደዛ ሲሆን ለመጥበስም ጊዜ አይፈጅም ቶሎ ይበስላል ማለት ነው እንዳያችሁት የተጠቀምኩት አንድ ድንች ብቻ ነው ይሄው እንደምታዩት ካሮቱም አልቋል ሶስቱም አልቋል ማለት ነው ያዘጋጀሁት አሁን ውሃውን እጨምቀዋለሁ ማለት ነው ውሃ ስላለው ውሃውን መጭመቅ አለባችሁ ያለዚያ ስትጠብሱት ውሃ ብቻ ይሆናል ማለት ነው በወንፊት ላይ ስታስቀምጡና ትጨምቁታላችሁ ያው እንደዚህ አርጌዋለሁ እኔ በወንፊት ላይ ማለት ነው እንደዚህ አርጋችሁ ያው ውሃውን ማውጣት ነው ማለት ነው ውሃውን ማውጣት አለባችሁ አሁን ማረጋው እዚህ ጋር ኦል ፐርፐስ ዱቄትና የሽምብራ ዱቄት አብሬ በውሃ አደባልቃለሁ ማለት ነው ይሄ 1/8 ነው ኦል ፐርፐዝ ዱቄቱን ግማሽ ኩባያ ቀጥዬ የማረገው የሽምብራውን ዱቄት የሽምብራውን ዱቄት ማለት ነው ይሄ ግማሽ ኩባያ ነው ቀጥለም እናረገው ቅመማ ቅመሞችን ነው ማለት ነው ግማሽ ሻይ ማንኪያ የተፈጨ ኮሮሪማ ያላችሁን ቅመም መጠቀም ትችላላችሁ ግዴታ እኔ የጨመርኩት መሆን የለበትም አንድ ሻይ ማንኪያ የጥብስ ስጋ ወይንም የመጥበሻ ስጋ አንድ ከግማሽ ጨምሩበት ፈጭቼው ነው ፈጭታችሁ መጠቀም ትችላላችሁ ግማሽ ሻይ ማንኪያ መከለሻ አንድ ሻይ ማንኪያ የተፈጨ ነጭ ሽንኩርት ፓውደሩ ማለት ነው ግማሽ ሻይ ማንኪያ ቁንዶ በርበሬ እንዳምን መጨነቅ የለባችሁም ያላችሁትን ነው የምትጠቀሙት እና ጨውን እያያችሁ ጨምሩ ከፈለጋችሁም ባዶ ማረክ ትችላላችሁ እንደፈለጋችሁ እኔ አሁን ትንሽ ጨው ጨምርበታለሁ ማለት ነው አንድ ሻይ ማንኪያ ያው ቀጥለን በውሃ እናገናኘዋለን በውሃ እየጨመረን እንደነገርኳችሁ በጣም የሚጣፍጠው ቀለል ያለ ነው ከእንደገና ደግሞ ያው አንዳንዴ ለየት ያለ ነገር ስለሚያስፈልገን ነው እና ካለ ቅመም እንዳሰሩት ምክንያቱም የሽምብራ ዱቄቱ ብዙ አይጣፍጥም ስለዚህ መጨመር አለባችሁ ግዴታ ነው ቅመም ቅመማ ቅመም መጨመር አለባችሁ እንዲያጣፍጠው ማለት ነው ሌላው ደግሞ ያ ኦል ፐርፐዙን ኦል ፐርፐዝ ዱቄቱን እሱም ያስፈልጋችኋል ካልፈለጋችሁም ያው ቅመሙን አብዝታችሁ ማብሳት ሳይሆን በልክ ጨምራችሁ የሽምብራ ዱቄት በሽምብራ ዱቄት ብቻ መስራት ትችላላችሁ አሁን ያዘጋጀናቸውን ነገሮች ሁሉ ጨምራዋለሁ ማለት ነው እዚህ ላይ ያውና የጨመርኩት አኔ ያዘጋጀሁት ጥቅል ጎመን ከትፍ ያለው በቀጫጭኑ ትከትፉና ጥቅል ጎመን ትጨምሩበታላችሁ ማለት ነው ይሄ አረንጓዴ ሽንኩርት ነው ወይንም ደግሞ ባሮ ሽንኩርት የሚባለው ነው ካላችሁ ነው ግዴታ አይደለም እኔ ስላለኝ ነው ቤት ውስጥ ያው ሄ ሽንኩርት ነው ቀይ ሽንኩርት ከትፌ ነው ነጭ መሆን ይችላል እንደፈለጋችሁ አድቅቃችሁ መጨመር ትችላላችሁ እኔ በቀጫጭኑ ከትፌ ነው ይሄኛው ደግሞ የድንብላል ቅጠል ነው ማለት ነው የድንብላሉን ቅጠል በደንብ አድቅቄ ከትፌ ነው በጣም ይሰጠዋል ቆንጆ ነው የሚያደርገው ሌላው መጨመረው ድፍን ምስር ነው ማለት ነው ቀቅዬ ድፍን ምስር ማለት ነው አንድ ኩባያ በጣም ነው የሚያጣፍጠው ለየት ያለ ሌላው ፓስታ ነው ማለት ነው
በጣም ትንሽ ፓስታ ነው ማረጋው እኔ ብዙ አልጠቀምም በሱ ፋንታ እንዳያችሁት ብዙ አትክልቶችን ጨምሬበታለሁ ማለት ነው ያው ይሄ ፓስታ ይበቃኛል ማለት ነው በጣም ትንሽ ነው ብዙ አይደለም ከፈለጋችሁ እናንተ በፓስታ ብቻ መስራት ትችላላችሁ ፓስታና ቬጀቴብሉን ብቻ አርጋችሁ ከዛ በመቀጠል እናረጋው ያገናኘነውን እንጨምርበታለን ማለት ነው ያው ቀጥላት ማገናኘት ነው ማለት ነው ያገናኘን ማድረግ ነው ያው ሚያንሳችሁ ከመሰላችሁ ያው ጨመረ በጥብጣችሁ ድጋሚ መጨመር ነው ማለት ነው ያው ቀላል ነው በጣም ነው ሽታው ደስ የሚለው በጣም እጅግ በጣም ትንሽ እኔ የደረቀ ይመስላል ስለዚህ ምንድነው ማረገው የተቀምኩበትን ሳህን ስለቀረ ላዩ ላይ እሱን ትንሽ ጨምርበታለሁ ማለት ነው ይበቃዋል እና ከፈለጋችሁ ስጋ ወይንም ደግሞ ቺዝ መጨመር ትችላላችሁ በጣም ነው የሚያጣፍጠው እኔ ግን ያው ይሄ ለጾም ይሆን ነው ምንም ነገር አልጨመርኩበትም ማለት ነው እሳቴን ኦን አርጌ ዘይት ጥጃለሁ አሁን ወደዛ እንሄዳለን ማለት ነው እንደምታዩት ዘይቱ ሞቋል አሁን ያ ያዘጋጀሁትን መጨመር ነው ማለት ነው ያው እኔ ዘይቱን አላበዛሁትም በመጠኑ ነው ያረኩበት እናንተ እንደ ፍላጎታችሁ ያው ገለበጠው ያው እንደዚህ ሲያያዝባችሁ በማንኪያችሁ ወይ በያዛችሁት ነገር ያው ቁርጥ ታረጉታላችሁ ማለት ነው በጣም የሚጣፍጠው ይሄን እንሰራዋለን ማለት ነው አትሊስት በሁለት ሳምንት አንዴ በጣም ነው የሚጣፍጠው ያው በቬጀቴብልም መስራት ትችላላችሁ ያው ራይስ ሚክስ ማለት ነው ሌላ ደግሞ በሽምብራ መስራት ትችላላችሁ ማለት ማቀላቀል ማለት ነው ቀቀላችሁ ሽምብራውን እሱም በጣም ይጣፍጣል እንደሱም ሰርቼ ሞክሬያለሁ በጣም ነው የሚጣፍጠው ሌላው ደግሞ በጣም ሲያድር ደግሞ በጣም ቆንጆ ነው የሚሆነው በጣም ይጣፍጣል ያው ሲቀዘቅዝ መሰለኝ ስለቀዘቀዘ መሰለኝ በጣም ነው የሚጣፍጠው ሲያድር ያገለባበጣችሁ አብሱሉት ማለት ነው እንደፍላጎታችሁ ያው የደረቀ ስለሚወዱ ቤት ውስጥ ማለት ድርቅ ያለ ከሽከሽ ስለሚወዱት ከዛ በደንብ ነው ያደርቀዋለሁ ያገለባበጥኩኝ እናንተ እንደዛ ካልፈለጋችሁ መተው ትችላላችሁ ዘይቱን አንጠፈጥፈዋለሁ ማለት ነው በጣም ነው ደስ የሚለው ነጭ ሽንኩርቱ የባሮ ሽንኩርቱ በቃ ሁሉ ተጨምሮ ቅመማ ቅመሞቹ ሸታው በጣም ደስ ይላል ፓስታውን ብቻውን ሞክሬያለሁ ቤተሰብ ሳልጨምር እሱም በጣም ጥሩ ነው ዋናው እንደዚህ ሌላው ደግሞ ዋናው እንዲያጣበቅ የሚያደርገው ዱቄቶቹ ናቸው እንጂ ምንም የተለየ ነገር የለውም ማለት ነው ይጣበቃል በራሱ እና ያው ፓስታው እንዲያጣብቀው ያደርገዋል ይሄው እንደምታዩት የፓስታው ጥብስ ቆንጆ ሆኖ ደርሷል በጣም ነው የሚጣፍጠው ሽታው ራሱ በጣም ነው ደስ የሚለው ማለት እየጠበስኩት እያለ ሽታው በጣም በቃ ውድ ነው የሚያደርገው ቤቱን እና እንደዚህ በቀላሉ ሰርተን መመገብ እንችላለን ማለት ነው በጣም ቀላል ነው በጣም ጣፋጭ ነው በጣም ቅድም ማለት ነው ለጤናችሁ ያው ተስማሚ ነው ማለት ነው እና እስቲ አንዱን አብረን ቆርሰን እንየው
በጣም ነው የሚጣፍጠው እንዴ ነው ማለት ነው እሱ ይሄ መጀመሪያ ጊዜ አይደለም የሚሰራው አፍፍ ቦል ሳምንት አንዴ ወይንም አንዳንዴ በሳምንት አንዴ ሰራዋለሁ በጣም ነው የሚጣፍጠው ድፍን ምስሩም ያው ጤናማ ነው ሁሉም ነገር በጣም ቆንጆ ነው ምንም ሊቅ ምናምን ያው ቆንጆ ነው የሚበስለው አትክልቱ ሁሉ ቆንጆ ነው የሚበስለው እና ከፈለጋችሁ እናንተ ቺዝ ጨምሩበት ማለት ነው ቺዝ መጨመር ትችላላችሁ እና ተመክሮታላችሁ በያስባለሁ እንዳልኳችሁ በጣም ቀላል ነው እና እንደዚህ ስሩትና እስቲ ከወደዳችሁት ኮሜንት ላይ ጻፉልኝ ማለት ነው በጣም ቀላል ነው በጣም ደስ የሚል ነው አይሄው እንደዚህ እየሰራን አንዳንዴ ያው እንዳማራጭ ይሆነናል ማለት ነው እንደዚህ መስራት እንችላለን ከወደዳችሁት ላይክ እና ሼር አርጉ ያው ቤተሰብ ደሞ ያልሆናችሁ ግቡና ቤተሰብ ሁኑ ሁሌ አዳዲስ ቪዲዮን ስለቅ እንዲደርሳችሁ ማለት ነው እና የዛሬው ቪዲዮ ይሄን ይመስላል በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑ ቻው